ሰላም ጤና ይስጥልኝ፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ እንደተለመደው በጣም ቆንጆ በልታችሁ ማጠግቡት የቦዘና ሽሮ ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ሁለት ትልልቅ ሽንኩርት ከትፌ ድስት ውስጥ አድርጌያለሁ። ግማሽ ኪሎ የሚሆን ወይም 1 ፓውንድ የበሬ ስጋ ከትፌ አዘጋጅቻለሁ። ስጋውን አስገባና አብሬ አቁላላቸዋለሁ። ሽንኩርቱና ስጋው እንደዚህ እየተቆላሉልን እያለ አንድ የሾርባ ማንኪያ በርበሬ አስገብቼ አብሬ አቁላላቸዋለሁ። በርበሬው እንደየምርጫችን ነው የምናደርገው። እኔ ቀላ እንዲል ስለፈለኩ ነው እንጂ አለማድረግም ይቻላል። በርበሬው የሚያቃጥልም ከሆነ እንደዚህ ከሽንኩርቱና ስጋው ጋር አብረን በምናቁላለበት ሰዓት የሚያቃጥለውም ይቀንስልናል። እየተከታተላችሁን ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። ሽንኩርቱን፣ ስጋውን እና በርበሬውን በደንብ አቁላልቻቸዋለሁ። ግማሽ ኩባያ ዘይት አስገብቼ ከዘይቱ ጋር ደግሞ አብሬ በደንብ አቁላላቸዋለሁ። ቁሌቱ ቆንጆ ነው የተቆላላ ነው። 3 ቲማቲም ከትፌ አዘጋጅቻለሁ። ቲማቲሙን አስገብቼ ደግሞ ከቲማቲሙ ጋር ቁሌቱን በደንብ አቆላላዋለሁ። አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል ላስገባለሁ። ለወጡ በቂ ነው ያልኩትን ጨው ጨምሬ አብሬ አቁላላቸዋለሁ። ቁሌቱን በደንብ አቁላልቼው ተመልሻለሁ። ቁሌቱ ሽታው ራሱ በጣም ነው ደስ የሚለው። 4 የሾርባ ማንኪያ ምጥን ሽሮ አስገብቼ ከቁሌቱ ጋር ሽት እያደረኩ አቁላላቸዋለሁ። እናንተ ከፈለጋችሁ ሽሮውን ውሃ ከከለሳችሁ በኋላ ነስንሳችሁ አንድ ላይ ማብሰልም ይቻላል። ግን በዚህ መልኩ ሰርታችሁ ሞክሩት፣ በጣም ነው የሚጣፍጠው። በዛ ላይ ልዩነት አለው። ነስንሳችሁ ምሰሩትና እንደዚህ አብራችሁ ጥብስ አድርጋችሁ ምሰሩት በጣም ብዙ ልዩነት ነው ያለው። ሞክራችሁት ማታውቁ ከሆነ በዚህ መልኩ ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ሽሮውን ከቁሌቱ ጋር ሽት አድርጌ በደንብ አቁላልቻለሁ። ከጎን 1 ሊትር ውሃ አፍልቼ አዘጋጅቻለሁ። ውሃውን አድርጌ መጀመሪያ ትንሽ እንዲላቀቅ አድርጓለሁ። ከዛ ከድኜ እንዲፈላ አድርግና በደንብ መፍላት ሲጀምር እያማሰልኩ በደንብ አዋሃዳቸዋለሁ። ይሄን የተጠቀምኩት የሽምብራ ሽሮ ስለሆነ አይጓጉልም፣ ራሱ እየፈላ ሲሄድ ይላቀቃል። ግን የሚጓጉል ሽሮ ከሆነ ዝም ብላችሁ መክደን የለባችሁ። እያማሰላችሁ ጥቅልል ብሎ የበሰለውን ሽሮ ማላቀቅ አለባችሁ።
አንድ የሻይ ማንኪያ የመከለሻ ቅመም አስገብቼ ከድኛ በስለዋለሁ። ሽሮ ቆንጆ ነው በስል ያለ ነው ሸታው ራሱ በጣም ነው ደስ የሚለው። በመጨረሻ ማንዴ ሾርባ ማንኪያ ቅቤ አስገብቼ በደንብ አንተክትኬ አበስለዋለሁ። ቅቤውን እንደየመርጫችሁ ነው፣ ካልፈለጋችሁም ቅቤውን አለማስገባትም ይቻላል። የቦዘናው ሽሮ በጣም ቆንጆ ነው ተንተክትኮ ይሄን ይመስላል። ሸታው ራሱ በጣም ነው ደስ የሚለው። በዚህ መልኩ ሰርታችሁ ሞክሩት፣ ትወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።